ደክሞኛል መነሳት እራሱ አቅቶኛል كثير حلو عن جد አሁን ልቀመጥ ደክሞኛል تقمش زين عشان ما تبردي ثانك يو يا قلبي يا روحي سمي ኧረ ስር በለኔ ልደገፍ سمي ልጅ ወለጅ ነው ልጅ ወለጅ ነው ዝም ብሎ ልጅ ወለዳል እንዴ ያስቸገረኝ ነው ይሄ ቀሚስ ራሱ ዝም ብሎ ልጅ ወለዳል አይ አይወለድም ግን ይወለዳል ዝም ብሎ ይወለዳል አይ ልጅ ለመውለድ መጀመሪያ ልጅ ለመውለድ መጋባት ያስፈልጋል ዝም ብሎ አይወለድም ሱፊ ወናንናንቺ እንደዚህ ኩች በለን አስቢ ልጃችን እዛ ኩች ብሎ ማለት ነው ይሄ ሁሉ ነገር ማለት ነው ድፍት አድርጎ ነበር ማለት ነው እዚህ ጋር ልጅ ቢኖርንማ ይሄ አይኖርም የለም ኦሬዲ ከዛ እዚህ ጋር ወይ በሆነ ነገር ማጠር ነው እንደዚህ ልጅ ትወዳለሽ ልጅ የሚጠላ የለም በጣም ነው ወዶ ግን አሉ ብዙም አይወድም ማለት ምንም አይወድም ሳይሆን አሁን ምሳሌ በጣም ነው የምወደው ልጅ ማለት ነው እንደዚህ መንገድ ላይ ልጅ ቤቢ ካዩት ራሱ እኔ ደግሞ ካንተ ብሳለሁ ማለት ካንተ የበለጠ ነው የምወደው ልጅ በጣም ነው የምወደው ልጅ እንዲኖረኝ የምፈልጋለሁ ግን ያው አሁን እኔ ልጅ ለመውለድ ማለት ነው በጣም እንትን መሆን አለብኝ በቂ ማለት በምንድነው ባስተሳሰብ ገባ አሁን ለምሳሌ እናት መሆን የተለየ እንትን አለው አሁን ለምሳሌ እህት መሆንና እናት መሆን አንድ አይደለም እና እናት ስትሆን ምናምን በጣም ታጋሽ መሆን አለብህ በጣም አስተዋይ መሆን አለብህ ከዚህ በላይ ማለት ነው እና ያ ነገር ካመጣው በኋላ እርግጠኝነት እንሹፊ ልጅ ይኖረኛል ልጅ ከወለደን በኋላ ማለት ነው አንቺ መፍራት የለብሽም እንዴት ወይኔ ልጅ ያስቸግረኛል ወይኔ ልጅ ያለቅሳል እንዴት ምግብ ልስራ እንዴት ቤት ልስራ ምናምን ምንም አትሰሪ እና ምንድነው ማረጋው ታዲያ እኔ አግዝሻለሁ ወይ ሰራተኛ ይኖራል ቤት ውስጥ አንቺ አትሰሪ ለማንኛውም እስካሁን አልበላም አሁን ግን መብላት ትችላለህ ዘና በል አሁን የቀረውን ጊዜ ድብርት ተዋሃ በደንብ ማፊ ድብርት ምን ማለት ነው ሲጀመር ማነው ዋሪዩ ፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ መውደዴን ከቃል ጠብቂ ሐቄን ባፍራት አውቂ አንቺን ማፍቀሬን አልተርክም ስሜቴን በቃል አልሰብክም መርምረሽ ወቂው መውደዴን ተረድተሽ ሆዴን ሳስብሽ ለኩሽ ሻማ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ግልጽ ነው የልቤ ዜማው ሳስብሽ ለኩሽ ሻማዬ የፍቅሬን ፉጨት ሳሰማ ባይደርስም በየከተማው ጥልቅ ነው የፍቅሬ ዜማው የልቤ ዜማው ጭር ባለው ሌሊት ጨለማውን ጥሶ ይመለሳል ልቤ ካለሽበት ደርሶ ቢርቅም ቅርብ ነው ያለሽበት ቦታይ ተኝቼ ሳልምሽ ምን ተሰማሽ ማታ አሄ ባክሽ ማታ የናፍቆቴን ረሃብ ካልጠገብኩኝ ስሜ
አይፈታምና የሌሊቱ ህልሜ